ትቢት የህዝብን ብሶት ያቃለለ የዜጎችን ቅሬታ በእንስሳ ጩኸት የመሰለ አንድም አንተን መሳይ ኢህአዴግ መሳይ የለ። ይህ ከላይ ላላነሳውትም አጠቃላይ ሁኔታ የተስማማ ጥቅስም ነው። ሾች ይጮሃሉ፣ ግመሉም ይሄዳል። ጩኸት፣ ተቃውሞ፣ የፖለቲካ ጥላቻና የስም ማጥፋት ዘመቻ የማያስቆመው ጉዞ ወደፊት መሄዱን ይቀጥላል። አባት ራሱን በተጓዥ ግመል መስሎ የተቃውሞ ድምፆችን ከውሻ ጩኸት ደብሎ ግመሉም ይሄዳሉ ሾችም ይጮሃሉ ሲል ተረተ የህዝብን ለቅሶ አራከሰ በተቃውሞ ላይ ዘበተ። ግፍ በዛ ሲባል ስለ መንገድ ሲያወራ ሰንብቶ በልማት ጀርባ ተከልሎ የህዝብን ዋይታ ረስቶ አሸለበ አንተን አምሳያ ልጁን ተክቶ አሁን እንዳንተ ማን ሊመጣ ኢህአዴግን መስሎ ይወጣ። አንተም የጨቋኝ ልጅ ልቦና ቢስ ግፈኛ ዳግማዊ ኢህአዴግ አምባገነን ነውረኛ ስም ቀይረህ በብልጽግና ካባ ብትታጀል አስከትለሃል አጠናክረህ የሱን ወንጀል ትታያለህ እንደ አባትህ በልማት ጀርባ ስትደበቅ ከዜጎች ደህንነት በላይ ሌሎች ግንባታ ስታደንቅ የህዝብን ብሶት ችላ ብለህ ውታውን ስትነክ አሁን እንዳንተ ማን ሊመታ ኢህአዴግን መስሎ የወጣ። ንስሩ ግን ምንም ነገር አይሰራም። ብድግ ብሎ ወደ ከፍታው ነው የሚሄደው። እኛ እንደሱ ነን። ወደ ከፍታችን እንበራለን፣ ህልማችንን እናሳካለን፣ ጩኸቱን ለቅሶ ለቁራዎች እንተዋለን። በዚህ አግባብ የኢትዮጵያን ብልጽግና እናረጋግጣለን። አንተም በተራ ራስህን በንስር መሰልክ የህዝብን ለቅሶ ከቁራ ጩኸት መደብክ ባይተዋር መደረጉን ወጥቶ መግባት መቸገሩ የኑሮ መከራውን በጦርነት መንገብገቡ ሲናገር ብሶቱን በንቀት አንደበትህ አራከስክ ውታውን ከቁራ ጩኸት ጋር ወዳደርክ። ግን ስማ አባትህ የሆነው ባንተም ላይ ይደርሳል። እሱ እንዳሸለበው ያንተም ስራት ይፈርሳል። አሁን እንዳንተ ማን ሊመጣ ኢህአዴግን መስሎ የወጣ። እንዳንተም የኢህአዴግ ልጅ የለም በትቢት የህዝብን ብሶት ያቃለለ የዜጎችን ቅሬታ በእንስሳ ጩኸት የመሰለ
አንድም አንተን መሳይ ኢህአዴግ መሳይ የለ